ፌቨን ተክሌ ፌቨን ድሬድሎክ እባላለሁ። የስራ ስሜ ሙያዬ የጸጉር ባለሙያ ነኝ። በስፔሻሊ ድሬድሎክ ነው የምሰራው። እንደየሰው ጸጉር አይነት የተለያየ አይነት ታይፕ ጸጉር ቢኖርም ያው እሰራቸዋለሁ። ድሬድ ላይ ነው ፎከስ የማደርገው። ስለዚህ ሴቶችም ወንዶችም ድሬድ ይሰራሉ፣ ሜካፕም ይሰራሉ ሴቶቹ ማለት ነው። አንድ ሰው ድሬድ ማድረግ ከፈለገ ቅድሚያ የሚሰጠው ካውንስሊንግ አለ። እንዴት ነው ሬዲ ነህ ሆይ ወይ ሬዲ ነሽ ሆይ፣ ከዛ በኋላ ተነጋግረን ነው ድሬድ የሚሆን እርግጠኛ ሲሆኑ ማለት ነው። እኔ እንደ ጸጉር ስራ ነው ያየሁት። ኖርማሊ ከማልችላቸው የጸጉር ስራዎች አንዱ ድሬድ ነው። ከዛ በኋላ ግን ውስጡ ገብቼ መስራት ስጀምር በጣም በቃ ደስ የሚል ነገር አለ። ሰዎቹ ደስ ይላሉ፣ ጸባያቸው የሆነ በቃ ሚስተር ድሬዶች በጣም ነው ጸባያቸው ደስ የሚለው እና ያው ስራውም ደስ ይላል። የተወለድኩት ደብረ ብርሃን ከተማ ነው። ያደግኩት ሾላ መገናኛ ነው። በስምንት ዓመቴ ነው የመጣሁት። አያቴ ጋር ነው ያደግኩት። የተማርኩት የመጀመሪያ ትምህርት ቤት የካተራራ ይባላል፣ ሾላ መገናኛ አካባቢ ነው። ሁለተኛ ትምህርት ቤቴ ኮከበ ጽባ፣ መጨረሻው ደግሞ ሚኒሊክ። እኔ አርቲስት መሆን ነበር የምፈልገው ከልጅነቴ። ቲያትር ሰራ ነበረ፣ ባይዘዌ ድሮ ቲያትር ሰራ ነበረ። ከነ ቴድሮስ ተስፋዬ ፋዘር ቤት ሰራ ነበር። ከዛ እኔ ወደ ውጭ ሲሄድ ነው ነገሮች የተለያዩት። እኔ ወደዛ ሄድኩኝ፣ ስራ ሌላ ስራ ጀመርኩ። ቲያትሩን ደግሞ ያው ተውኩት። አምታታው በከተማ ሱሪ ባንገት፣ ሁለቱ አስታውሳለሁ፣ ሁለቱን ሰርቻለሁ። ፋዘር ቤት ነበር የምሰራው። ከዛ ያው ፋዘር ነው የመረጠኝ። ቴድሮስ ተስፋዬ፣ ዘነበች፣ ሲራክ ታደሰ ትላልቅ አርቲስቶች ነበሩ። ነፍሷን የማረው ህይወት ያበበም ነበረች። ደስ የሚል ቲያትር ነበረ። ብሔራዊ ቲያትር ሰርተነዋል። ሸበሌ እንሰራ ነበር። ላይክ ለአንድ ዓመት ያህል ምናምን ሸበሌ ፕሮግራም ነበረ፣ እንሰራ ነበረ። ማስታወቂያዎች ሰርቻለሁ። እዛ የነበርኩበት ሁኔታ ሴልስ ነበር የምሰራው፣ ዱባይ ሞል ማለት ነው። እና እኔ የምሰራበት ቦታ ዱባይ ሞል ነው፣ ትልቅ ድርጅት ነው። እዛ ቦታ ላይ ያለች ከስተመሪ ናት ሜን ያሰለጠነችኝ። እሷ የምትሰራው እንደዚህ ነበር እና እኔ ብዙ ጊዜ አረንጓዴ፣ ቢጫ፣ ቀይ ምናምን ስለማበዛ ምንድነው ራስታ ነሽ እንዲ ያለችኝ። ከዛ እኔ ራስታ አይደለሁም ግን የማልችለው ነገር ድሬድ ቢሆን ስለሆነ ድሬድ ብታሳይኝ ደስ ይለኛል አልኳት። ስልጠና ሰጠችኝ። በዛ በስራ በረፍት ሰዓቴ እየሄድኩኝ እሷ ጋር ማር ነበረ። ከዛ ያው ጥሩ ፐርፎርማንስ ሲኖረኝ እንትን አለችኝ፣ ላይክ በቃ መስራት ትችያለሽ ምናምን እና ከስተመሮቿ መስራት ጀመርኩ ማለት ነው። ቲያትር እየሰራሁኝ የነበረ ጊዜ ቤተሰቦቼም ብዙም ደስተኛ አልነበሩም በነበረው ነገር። ህይወት ደግሞ መቀየር አለበት። ስለዚህ ፍሪ ቪዛ ሳገኝ ወደ ዱባይ ሄድኩኝ። ዱባይ ሄጄ አልሻያ የሚባል ካምፓኒ ገባሁኝ። በኢንተርቪው አድርገው ማለት በሴልስ ኢንተርቪው አድርጌ ምናምን፣ እንግሊዘኛም ያው ብዙም ስለማልታማ አልቸገረኝም። እዛ የሰራውኝ ካምፓኒ ውስጥ ፋሽን ነበረ ስራው፣ ከስተመር ሰርቪስ ነው። ከዛ ራሳቸው ትሬን ያደረጉሻል። የመጀመሪያ የገባሽ ጊዜ ሴልስ ነሽ። ከዛ አክቲቭ መሆንሽን ካዩ ስልጠና እየሰጡሽ ፖዚሽን ይሰጡሻል። ፋይናሊ ብቻ ፖዚሽን ሰጥተውኝ መጨረሻ ላይ ማናጀር አደረጉኝ። ማናጀር ሆኜ ላይክ አንድ ሶስት ዓመት ምናምን ከሰራው በኋላ ምንም ጥቅሙ አልታየኝም። ማለት ኢንካሙና ገቢውና ወጪው ምናምን ሳስበው እንዴ እንደዚህ ከሆነ ለምን ሀገር ሄጄ አልሰራም ብዬ ማሰብ ጀመርኩ። ለዛ ነው ተመልሼ ወደዚህ የመጣሁት እና ስራ የጀመርኩ። የድሬድ አሰራር ያለው ብዙ ናቸው። እኔ ጋር እስከ 10 ይደርሳሉ። ለምሳሌ ትዊስት አለ፣ ኢንተርሎክ አለ፣
ሚኒ ኪሮሽ አለ፣ በዋክስም ይሰራ አለ። ሌላ ደግሞ ስታይሊንግ ማድረግ የሚቻልበት ወይ አለ፣ መቀጠል አለ፣ ሌሎችም አሉ። ትሬድ ከመሰራቱ በፊት አትሊስት 4 ኢንች ማደግ አለበት። ከዛም ደግሞ ፀጉሩ ትሪት መደረግ አለበት። ወፈር ያለ እንዲሆን፣ እኩል እንዲሆን፣ ጠንከር ያለ ድሬድ እንዲሆን ቅባቶች መቀባት ትሪት ማድረግ ያስፈልጋል። ከዛ በኋላ ነው ድሬድ የሚሆነው። ከዛ አንቲ ላይሶች አሉ፣ እነሱን መጠቀም ይችላሉ። ዲፕ ክሊን ይደረጋል፣ ሪቱስ ይደረጋል፣ ሪታች ሜንቴናንስ የሚባል አለ፣ ይሰራል። በየጊዜው በየ3 ወሩ በየጊዜው ክትትል ያደርጋሉ። ላይክ በወር በሁለት ወር እንደ ፀጉራቸው እድገት የመጡ ክትትል ያደርጋሉ። ሂደት አለው። አዲስ ከሆነ መጀመሪያ ላይ ለአንድ ወር ይሰራና ይቆያል። ከአንድ ወር በኋላ ይደገማል። ሌላ ከ3 ወር በኋላ ድሬድ ይሆናል። ስለዚህ ያንን 3 ወር የሚያልፉበትን ጊዜ ትክክለኛ ፀጉር ላይሆን ይችላል፣ ድሬድ ላይሆን ይችላል። በሂደት ነው ድሬድ የሚሆነው። ስለዚህ ለእነሱ እንትን ያስፈልጋቸዋል፣ ካውንስሊንግ ያስፈልጋቸዋል፣ እንዳይደብራቸው፣ ድብርት ውስጥ እንዳይገቡ። ከዛ በኋላ ግን ማማር ሲጀምር ያው ይተውታል። ያቺን ጊዜ ነው በቃ የሚጨነቁት። ሁሉንም ነው የምሰራው፣ ግን እዚህ ላይ ትኩረት ያደረግኩት ብዙ ሰው ስለማይሰራው ነው እና ያው አክሴፕት ስላደረጉት ሰዎችም ስለወደዱት አሰራሬን ነው ትኩረት ያደረግኩት እንጂ ሁሉንም ነው የምሰራው። ማለት ጥፍር፣ አይላሽ፣ ሜካፕ፣ ማንኛውም የፀጉር ስራ እሰራለሁ፣ ከወንዶቹ ከመቁረጥ ውጪ ማለት ነው። ስልጠና የወሰድኩት ሜካፕ እና ድሬድ ብቻ ነው። ከዛ ያው እዚህ ገብቼ መስራት ስጀምር ዋናው የሚፈለገው ድሬድ ነው። ማለት ድሬድ የሚሰራ ሰው ብዙ የለም። ስለዚህ ወደ ድሬድ አዘነበልኩ ማለት ነው። መጀመሪያ ያው ከስተመሮቼን እንትን ስል ስሰራቸው እና ደግሞ በኦንላይን ፖስት ስለማደርግ እናወራለን፣ መሰራት እንደሚፈልጉ ምናምን። ከዛ መሰብሰብ ጀመርኩ። ከስተመር እየተሰሩ ሲመጡ ምናምን እርስ በርስ እየተነጋገሩ ከዛ ያው ከስተመር እየበዛልኝ መጣ። ስለዚህ ወደዚህኛው እንትን አልኩ ማለት ነው። መጀመሪያ ላይ ስሰራ ሰዎች አክሴፕት አላደረጉትም ነበረ፣ ግን ራሴ እየገፋኋቸው ነው የሰራኋቸው። ከዛ በኋላ ስራውን ሲያዩት ነው እየወደዱት የመጡት እና ታዋቂ ሰዎች ስለነበረ የምሰራው በቀላሉ ለመታወቅ ችያለሁ። መጀመሪያ የሰራሁት ታደለ ሮባን ነው። ከዛ እነ ኪንጎ ሌሎችም ታዋቂ ሰዎች መስራት ጀመርኩ። በኪሮሽ ብቻ ነው የምሰራው። ኪሮሽ አለኝ፣ በሱ ነው የምሰራው። ኪሮሾቹ ያው ይሰባበራሉ ምናምን። ድጋሚ ያው አስመጣለሁ፣ ከውጭ ነው፣ ከኢንግላንድ ነው የማስመጣቸው። ኢንግላንድ ጓደኞች አሉኝ፣ ከዛ ነው የማስመጣ። በመጀመሪያ ጊዜ የሰራሁት የሆነ ታዋቂ ሰው ነው እና እንትና ማለት በጣም ፈርቼ ነበረ። በእርግጥ ፈርቼው ነበረ። ያው ከሰራሁት በኋላ ደስተኛ ሲሆን ደስ አለኝ። እኔ ረጅም ሰዓት ነበር የወሰደብኝ፣ ምክንያቱም የመጀመሪያ ነዋ። ሜቢ 1-3 ሰዓት 4 ሰዓት ወስዶብኛል። በጣም የከበደኝ ነገር ለሰዎቹ ማስረዳት ነው። ምን እንደሆነ አያውቁትም ብዙዎቹ። ድሬድ እና ራስታ አንድ አይነት ነው የሚመስላቸው። ድሬድ ማለት የፀጉር ስታይል ነው፣ አንድ የፀጉር ስታይል ላይክ ቁጥርጥር፣ ሹሩባ ምናምን እንደሚባለው። ራስታ ደግሞ የራሱ የሆነ ወይ አለው። ራስተፈሪያን እምነት ተከታዮች ፀጉራቸውን በራሳቸው መንገድ ትሪት የሚያደርጉት ነው እና ሰዎች ብዙ ጊዜ የሚመስላቸው እነሱን የምሰራ ምናምን ነው የሚመስላቸው። እነሱ አይሰሩም ሲጀመር። ድሬድ ለምሰራው እኔ የፀጉር ስታይል ለምሰራው አንድ የፀጉር ስታይል። አሁን እኮ እንደውም በዊግ ተጀምሯል። ኖርማሊ ሴቶቹ አሁን በክረምት ራሱ እየሰራ ናቸው ነው ይሰራሉ እና በዊግ ይሰራል። በቃ ስትፈልጊ ደግሞ ትፈችዋለሽ። እኔ የምሰራው ብዛት በፀጉራቸው ነው። ስለዚህ ፀጉራቸውን ትሪት ማድረግ ነው። ከዛ ውጪ ኤክስቴንሽን ከሆነ ደግሞ ማንኛውም ሰው የሚሰራው ኤክስቴንሽን ለእኛ ሀገርም ይሁን ለሌላ ሀገርም ይሁን የተሰራ አንድ ላይ የተሰራ ነው። ባለሙያ ብቻ ነው የሚፈልገው። አዲስ ተሰሪ ከሆነ ጀስት ፀጉሩን ታጥቦ መጀመር ነው። ነባር ከሆነ ደግሞ ሪተች እና ሜንቴናንስ የሚደረገው ከመጀመሪያ ጀምሮ እናጥበዋለን። ከዛ በኋላ ሪተች ይደረጋል ማለት ነው። ፕሮሰሱ ይታጠባል፣ ካስክ ይገባል፣ ትንሽ ደረቅ ይላል 1-10 ደቂቃ። ከዛ በኋላ ወደ መሰራቱ ይሄዳል ማለት ነው። በሚፈልገው በኢንተርሎክ ከሆነ ትዊስት ከሆነ ጠይቀውና
በሚፈልገው ስታይል ሰራዋለሁ። ቀለምም የሚፈልግ ከሆነ ቀባዋለሁ። በቀን ቢያንስ 4 ወይ 5 ከስተመር አስተናግዳለሁ። በአፖይንትመንት ነው። ቀጠሮ ይዛሉ፣ ይመጣሉ፣ ይሰራሉ። የሚወስድብኝን ጊዜ አቀዋለሁ። አንድ ከስተመር ረጅም ጸጉር ካለው የምሰጠው ሰዓት አለ። ከዚህ ሰዓት እስከዚህ ሰዓት ያንን ሊሚት ሰዓት እጠቀመዋለሁ። የሚያረፍድበት ወይ ደግሞ የሆነ የተክራውድድ ሊሆን ይችላል ምናምን እና ሰዓቶቹን ሊሚት አድርጌ ለአንድ ከስተመር የምሰጠው ሰዓት አለ። በዛ መልኩ ሰራዋለሁ። እስካሁን እኔ ማሳያቸው ስታይሎች አሉ። ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል ብዬ አሁን ትንሽ ፊት ባይ ዘ ወይ ትንሽ ፊት ትልቅ ፊት ምናምን ስለሆነ አይደለም ድሬድ መሆን ስለፈለጉ ብቻ ነው የሚሆኑት። ከዛ በኋላ ድሬዱን ትሪት ማድረግ ነው የሚፈልጉት ሰዎች ማለት ጸጉር ቤት መጥተው ድሬዱን ትሪት እንድታረጊላቸው ነው የሚፈልጉት። የአያያዙ ሁኔታ በፈለጉበት ራሳቸው በለመዱት ነው የሚያደርጉት። አሁን ፊቱ ትልቅ ስለሆነ ምናምን ምናምን የሚለው ታሪክ የለም እዚህ ጋር ማለት በቃ በራሳቸው ስታይል ነው የሚያደርጉት። ግን ንጽህናው እንዲጠበቅ በስነስርዓት ከታች እስከላይ ንጹህ ሊሆን የሆነ የተጫጫረ ነገር እንዳይኖረው ነው እኛ እኔ እንደዛ ነው የምሰራው። ከዛ ውጭ ስታይሉን እንደፈለገ ነው የሚቀያየረው። በፊት ቅርጽ እንደኛ አይደለም። ገብቶሻል? እንደ ሴቶች ፀጉር ይሄ በፊት ቅርጽ ቁርጥ ስለሆነ ምናምን ምናምን እንደሱ አይደለም። ጀስት በቃ ፀጉሩ ድሬዱ ብቻ እንዲያምር ነው የሚደረገው። ሰዎች ለድሬድ ያላቸው አመለካከት ጥሩ አይደለም። ያው ፀጉራቸውን ስለሚወዱት እና ስታይል ስለሆነ ነው የሚያደርጉት። እና አንዳንዴ ሰዎች የሚገምቱት ምንድን ነው በግምት ማለት ነው ድሬድ ለመሆን ወጣቶች አሉ፣ ህፃናቶች አሉ። ዩኒቨርሲቲ ሲገቡ ተሰርተው የሚገቡ አሉ። ወደ ውጭ ሀገር ሲሄዱ ራሱ ፀጉሬን ከዚህ በኋላ ማኔጅ ማድረግ ስለማልችል ድሬድ አድርጊኝና መሄድ ፈልጋለሁ ብለው ወደ ዩኒቨርሲቲ የሚገቡ አሉ። ምንድን ነው የሰው ልጅ ፀጉሩ አይደለም ዋናው ውስጣቸው ይመስለኛል። እና የሚገምቷቸው ወይ ጥሩ አይደለም ነው። እና አንድ ድሬድ ረጅም ድሬድ ያለው ሰው ለረጅም ጊዜ ፀጉሩን አሳድጎ ምናምን በእኔ ግምት ወንጀል አልሰራም ማለት ነው። ወንጀል ቢሰራ ኖሮ ፀጉሩን ይቆረጥ ነበረ። እና ያን ያህል መጥፎ አድርገው ባያስባቸው ጥሩ ነው። መልካም ናቸው ብዛት። እንደውም ከፀጉራቸው ጋር የተያያዘ ነገር ይሁን አላውቅም ግን በጣም መልካምነት አለባቸው። የተለያየ ሰው እየሰራው አንድ ሰው ምሰራ ነው የሚመስለኝ። ብዙ ጊዜ ጸባያቸው በጣም ይቀራረባል። የሰው መብት አይነኩም፣ ዲስሪስፔክት አያረጉሽም። የሆነ የስነ ምግባራቸው ምናምን በጣም ነው ደስ የሚሉት። እና ሰዎች ያን ነገር ቢረዱ እንደው ቢረዷቸው ጥሩ ነው። ለስራ እንደ ልባቸው ቢቀጠሩ ከዩኒቨርሲቲ ወጥተው ስራ ለመፈለግ ያን ያሳደጉትን ፀጉር ድጋሚ ይቆረጡታል ምንም አይነት ችግር ሳይኖርባቸው ማለት ነው። ጀስት ፀጉራቸው ረጅም ስለሆነ ብቻ። አንዳንዶቹ ደግሞ ፀጉራቸውን ከነካቴው ፀጉራቸውን ስለሚወዱት በቃ ስራው ይቅር ብለው የግል ስራ ይጀምራሉ። እንደውም ብዙዎቹ የግል ስራ ነው ያላቸው። ይህ በቃ ከፀጉር ጋር ያለው ተጽዕኖ ትንሽ ቢቆም ጥሩ ነው። አሁን እንኳን ትንሽ አሁን ደህና ነው። እኔ ጋር የሚመጡ ከስተመሮች አሉ፣ ላይክ ጠበቃ አለች፣ ዶክተሮች አሉ፣ የፓርላማ ተመራጮች አሉ ድሬድ ናቸው። እንደዚህ አይነት ሰዎች ላይም ድሬድ አለ። ላይክ አሁን ወርደን ስናየው የወረደ አይነት አመለካከት ሊሆን አይገባም። ማለት ሰዎች ፀጉራቸውን ማሳደግ ስለፈለጉ ድሬድ ማድረግ ስለፈለጉ ነው የሚያደርጉት እንጂ ይሄ ተጽዕኖ መፍጠር የለበትም ባይ ነኝ። ያን ነገር ቢረዱ ጥሩ ነው። እሺ፣ ስሜ ዮሐንስ ይባላል። ከፌቨን ጋር መስራት ከጀመርኩኝ ሰባት ስድስት ዓመት ሆነ። አሰሪ ሳይሆን እህት ነች። እንደ እህትነት አብረን ብዙ ሰርተናል። እንደ አሰሪ አላየት ከእሷ ብዙ ነገር ስለ ስራ ትጉህነት እና በራሷ ጥረት እዚህ መድረሷ ጠንካራነቷን ተምሬያለሁ። ያሰበችውን እኔ የምመኝላት ብዙ ነገር ነው፣ ግን ያሰበችው ሁሉ ይሳካላት። ድሬድ እሰራለሁ፣ ከእሷ ነው የተማርኩት። የእሷ ቅጥቅጥ ነኝ። ኖርማሊ የጀሞ አንዱ ፀጉር ቤት እዚህ ያለው ዎኪንግ ከስተመር ማስተናገድ ይቻላል። ሰራተኞችም አሉ፣ ማንኛውም ሰው መስተናገድ ይችላል። የቦሌው ነው ቁጥር 2
እሱ በአፖይንትመንት ራሴ ስለምሰራ በአፖይንትመንት ነው ሰዎች የሚመጡት። ቀጠሮ ሰጣቸዋለሁ፣ መሰራት የሚፈልጉትን ነገር ይነግሩኛል። በዛ ሰዓት እኔም ሬዲ ሆኜ ሰራቸዋለሁ። ድሬድ እንደየጸጉሩ ነው፣ አጭር አለ፣ ረጅም አለ። ሲስተር ሎክ የሚባል አለ፣ በጣም ቀጫጭን ማለት ነው። ልክ የሆነ ትናንሽ ጸጉሮች ናቸው የሚሰሩት። እሱ እስከ 5-6 ሰዓት ይፈጃል አንድ ሰው ላይ። አንድ ሰው ድሬድ ከተሰራ አዲስ ከሆነ በየወሩ ለ3 ወር ያህል ቼክ መደረግ አለበት። ከዛ ከ3 ወር በኋላ ግን በ2 ወር በወር ከ15 ቀን እንደ ጸጉር እድገታቸው ከስር ያለው ጸጉር ስለሚያድግ ያ ጸጉር መሰራት አለበት። ልክ ቁጥርጥር ተሰርተሽ ከስር ይላላ የለ እሱ ማለት ነው። እሱ ሲላላ እኛ ደግሞ በኪሎች እንሰራዋለን። ስለዚህ 2 ወር 3 ወር በየ3 ወሩ በየ2 ወሩ ትሪት መደረግ አለበት። ከመሰራታቸው በፊት ቅባት መቀባት አለባቸው፣ ፈሳሽ ቅባት ቆዳቸውን ማለት ነው። ፈሳሽ ቅባት ተቀብተው ለአንድ ሰዓትም ለ30 ደቂቃም ቆይተው ከዛ እኛ ጋም ደግሞ የምንሰጣቸው ትሪትመንት አለ። ሆት ኦይል ትሪትመንት አለ፣ ዲፕ ክሊን አለ፣ ቀለም መቀባት አለ። ለምሳሌ ዲፕ ክሊን ማለት በአመት 2 ጊዜ ማድረግ አለባቸው። አንድ ድሬድ በአመት 2 ጊዜ ድሬዱን ዲፕ ክሊን ማድረግ አለበት። ዘፍዝፈን ነው የምናጥበው፣ በሎሚ ባቼቶ እና በቤኪንግ ፓውደር አድርገን ዘፍዝፈን እናጥበዋለን። ለአንድ ሰዓት ያህል እንዘፈዝፈው እና ውስጡ ያለውን ነገር እንዲወጣ እናደርጋለን። እሱ አንዱ መንገድ ነው። ሌላው ደግሞ ቆዳቸው የድርቀት ስሜት ከተሰማቸው ሆት ኦይል ትሪትመንት እናደርግላቸው እና ስቲም እናደርግላቸዋለን። ከዛ ስቲም ከሆነ በኋላ ታጥበው ይሰራሉ። ስሜ ቅዱስ ይባላል። ጸጉሬን ድሬድ ማድረግ ከጀመርኩ 1-2 ዓመት ተኩል ይሆነኛል። ያው ያስተዋወቀን ይሄ ድሬድ ስራ ነው። ከእሷ ጋር ከስተመር የሆንኩት ያው በጸጉሬ እድሜ ነው፣ 2 ዓመት ተኩል ማለት ነው። ከእሷ ደግሞ ከሌላ ሰው የሚለያል፣ ከከስተመር ይልቅ እንደ ጓደኛ ክሎዞና ነው እንትን የምትለው። ስራዋም ደግሞ ፐርፌክት ነው። ከባህሪ ጀምሮ እስከምትጠቀምባቸው ማቴሪያሎች ድረስ በጣም ደስ ብሎኝ ነው የምትጠቀመው። የምመጣውን ፈልጊያት ነው። ለፌቨን የምመኝላት ያው ከዚህ የተሻለ ብዙ ብራንቾች ከፍታ ብዙ ቦታ ላይ እንድትታወቅ፣ ስራዋም ደግሞ ይህን ስለሚገባት ይህ ነው ምኛል። የሚያዝናናኝ ከልጄ ጋር መሆን፣ ከልጄ ጋር ፈታ ማለት ደስ ይለኛል። ሌላው ብቸኝነት ያዝናናኛል። ብቻዬን መመሰጥ፣ መጽሐፍ ማንበብ፣ ነገሮችን ማስተዋል ከስራዬ በዋነኝነት ይሄ ነው። ከዚህ ስራ ውጭ ስራ የለኝም። ያው በትርፍ ጊዜ ከቤተሰቦች ጋር ሆናለሁ፣ ከልጄ ጋር ሆናለሁ። እንደዛ በትርፍ ጊዜ ከልጄ ጋር ነው የማሳልፈው። ልጄ ቲያትር አርቲስትነት ስለጀመረ ቅርብ ጊዜ ፊልም ምናምን ስለጀመረ እሱን ስክሪፕት አስጠናዋለሁ፣ ትምህርቱንም አስጠናዋለሁ። እንደ ጊዜ ሁኔታ አስጠኛለችው። ግን በተጨማሪ ቼክ አደርጋለሁ የሚያጠናውን ነገር ምንድን ነው፣ በሳምንት ምን ሰራ፣ ምን ስተማሩ የሚለውን ነገር ቼክ አደርጋለሁ። ሌላው ለልጄ ኮክ አደርግለታለሁ። ከልጄ ጋር እንወጣለን፣ እንሮጣለን። አንዳንዴ እሁድ እሁድ ጠዋት ጠዋት ቤተ ክርስቲያን እንሄዳለን። ቅዳሜ ቅዳሜ ጠዋት ጠዋት ደግሞ ወክ እናደርጋለን፣ እንሮጣለን። ስፖርት ነገር ከእሱ ጋር አብረን እንዝናናለን። በመጀመሪያ ደረጃ ማመስገን የምፈልገው ፈጣሪን ነው። ሁለተኛ ቤተሰቦቼ፣ እናቴ፣ እህቴ እንዳለ ቤተሰቦቼን በጣም ነው የማመሰግነው። ልጅ ማሳደግ ቀላል አይደለም። እናንተም እየረዳችሁኝ ነው ለዚህ የደረስኩት እና በጣም አመሰግናለሁ። ሌላው ደግሞ እዚህ አካባቢ ያሉ ህብረተሰቦች በሙሉ እናንተ ናችሁ ለዚህ ያበቃችሁኝ፣ አመሰግናለሁ። የአካባቢ ነዋሪዎች፣ ጎረቤቶቼ በጣም ነው የማመሰግነው። ሌላው ደግሞ አሁን የገባሁበት ቢልዲንግ ሰከንድ ፍሎር በጣም ማነው ቦሌ ቁጥር 2 በጣም በጣም ረድተውኛል እዛ ለመድረስ እዛ ለመግባት እና በጣም ነው የማመሰግነው። አገሬ እጅግ በጣም ነው የማመሰግነው። እናንተም ስለመጣችሁ አመሰግናለሁ።